በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሚያስፈራውና በሚያስደነግጠው በእግዚአብሔር መንበር ፊት ለምስጋናና ለአገልግሎት የምትቆሙ አእይንተ እግዚአብሔር ካህናት፣ ስዩማነ እግዚአብሔር ላይካነ ምስጢር ዲያቆናት፣ ከመንበሩ ስር የሚፈልቀውን ጸበሉ ለመጠጣት በበረከት ለመጎብኘት በቅድስናው ተራራ የተሰበሰባችሁ የልዑል አምላክ ልጆች ክርስቲያኖች በልዑል እግዚአብሔር ስም እንደምን አላችሁ? እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን እድሜ ለንስሐ ጨምሮ ሁላችንንም ከያለንበት ስፍራ በአምላካዊ ፍቅሩ ስቦ በቅድስናው ተራራ ላይ የሰበሰበን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም አማላጅነት በረከትና ረድኤት ከሁላችን ጋራ ይሁን። የመጋቤ ብሉይ የቅዱስ ሚካኤል ጸሎቱና በረከቱ አይለየን። በምስክሩ ታቦት ላይ ሆኜ አነጋግርሃለሁ። ኦሪት ዘጸአት ምዕራፍ 25 ቁጥር 22 እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ ይህ ነው። ልዑል አምላክ እግዚአብሔር ለሁላችንም የቃሉን ደጅ ይክፈትልን። ሁላችሁም ይህንን ኃይለ ቃል ባንደበት ብቻ ያይደል ከልብ ጭምር በማስተዋል በህብረት ተናገራላችሁ። በምስክሩ ታቦት ላይ ሆኜ በሉ አነጋግርሃለሁ። እግዚአብሔር የቃሉን ደጅ ለሁላችንም ይክፈትልን። ሁላችንንም አሁን እግዚአብሔር በዚህ ርዕስ ይናገረናል። ብዙዎች የመጽሐፍ ቅዱስን ቃል በማጣመም ትውልዱን የሚያሰናክሉበት ዘመን፣ በምስክሩም ታቦት ዙሪያ ላይ ብዙ ጥያቄ የሚያነሱበት ሰዓት ስለሆነ ሰዎች የሚያነሱትን ጥያቄ መነሻ አድርገን እንነጋገራለን። በምስክሩ ታቦት ላይ ሆኜ አነጋግርሃለሁ። ይህንን ኃይለ ቃል የሰራዊት ጌታ ልዑል አምላክ እግዚአብሔር በሲና ተራራ ላይ ለሊቀ ነቢያት ለሙሴ የተናገረው ኃይለ ቃል ነው። በምስክሩ ታቦት ላይ ሆኜ አነጋግርሃለሁ አለው። ስለ ቃል ኪዳኑ ታቦት ክብር ነው በዚህ ርዕስ ዙሪያ የምንመለከተው። ብዙዎች የመጽሐፍን ቃል በማጣመም የትውልዱን ሕሊና እያሰናከሉ ትውልዱን ከሃይማኖት እያወጡን። ብርሃን ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 16 ቁጥር 18 ላይ እንዲህ ነው የሚለው፣ በመልካምና በሚያቆለማምጥ ንግግር ተንኮል የሌለባቸውን የዋሃንን ልብ ያታልላሉ አለ። አስተውሉ፣ በመልካምና በሚያቆለማምጥ ንግግር ተንኮል የሌለባቸውን የዋሃንን ልብ ያታልላሉ አለ። ብዙዎች ሳያውቁ ተታለው የመጽሐፍ ቅዱስን ቃል እየሸቃቀጡ ሲነግሯቸው ተቀብለው ከሃይማኖት ይወጡ አሉ። ብዙዎችም የመጽሐፍ ቅዱስን ቃል በማጣመም ለጣዖት የተነገረውን ለታቦት ለአጥ የተነገረውን ለጻድቅ በማድረግ መጽሐፍ ቅዱስን እየሸቃቀጡት ይገኛሉ።
እኛም ብዙዎቻችን መጽሐፍ ቅዱስን ከየገበያው እየገዛን እናነባለን። ወገኖቼ አስተውሉ፣ የምናነበውን የመጽሐፍ ቅዱስ ክፍል ጠንቅቀን ልናውቅ ያስፈልገናል። መጽሐፍትን ከገበያ ላይ ስትገዙ እውነተኛውን መጽሐፍ ቅዱስ የቤተ ክርስቲያንን መምህራን ጠይቃችሁ ግዙ። ብዙዎች መጽሐፍን ለራሳቸው እንዲመቻቸው አድርገው በርዘውታል። ቅዱስ ጴጥሮስ እንዲህ ነው ያለው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 ላይ ተመልከቱ። ለገዛ ጥፋታቸው መጻሕፍትን ያጣምማሉ አለ። ይሄ ቃል የተነገረው ከብዙ ዓመት በፊት ትንቢቱ ደግሞ ዛሬ ሲፈጸምና ያለን። ብዙዎች መጽሐፍ ቅዱስ ለራሳቸው ትርጉም እንዲመቻቸው አድርገው አጣመውታል። አዲስ ትርጉም ቀላል አማርኛ ተሻሽሎ የወጣ መደበኛ ትርጉም ይያሉ የመጽሐፍ ቅዱስን ምስጢር እየበረዙት ይገኛሉ። እስቲ ብዙዎች ትክክለኛውን የመጽሐፍ ቅዱስ ቃል እንደራሳቸው ሐሳብ እንዴት አድርገው እንደተረጎሙትና ያልን እንዲህ ነው የሚለው። ኦሪት ዘፍጥረት ምዕራፍ 19 ቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ቃል እንመለከታለን። በትክክለኛው መጽሐፍ ቅዱስ ላይ የሰፈረውን ቃል ነው አሁን የምናየው። ምን ይላል? ሁለቱም መላእክት በመሸ ጊዜ ወደ ሰዶም ከተማ ገቡ። ሎጥም መላእክቱን ባያቸው ጊዜ በግንባሩ ተደፍቶ ሰገደላቸው ይላል። ሎጥ መላእክቱን ባየ ጊዜ በግንባሩ ተደፍቶ ምን አደረገ? ሰገደላቸው ይላል ትክክለኛው መጽሐፍ ቅዱስ። እኛ ለመላእክት የጸጋ ስግደት፣ ለመላእክት የአክብሮት ስግደት ይገባል ብለን ከምንጠቀማቸው የመጽሐፍ ቅዱስ ክፍሎች አንዱ ይሄ እንደሆነ ያውቃሉ። እነሱ ደግሞ ቀላል አማርኛ በሚለው መጽሐፍ ላይ ይሄ ቃል ስለማይመቻቸው ለውጠውታል። እንዲህ ነው የሚለው እነሱ ባጣመሙት የመጽሐፍ ቅዱስ ክፍል ላይ ምን ይላል? ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል። በሌላ መጽሐፍ ላይ ሁለቱ መላእክት የሚለውን ሁለቱ ሰዎች ብለው ተርጉመውታል። ተመልከቱ። እንደገና ደግሞ ሎጥ ባያቸው ጊዜ እጅ ነሳላቸው ብለው ተርጉመውታል። ሰገደ የሚለው አማርኛ ለኛ አልከበደንም? ይከብዳል ወይ? አልከበደንም? ለመላእክት ያክብሮት ስግደት አይገባም ብለው ወደፊት የሚነሳውን ትውልድ ለማሰናከል ምን ብለዋል? ሎጥ መላእክቱን ባየ ጊዜ እጅ ነሳላቸው ብለው ተርጉመውታል። ይሄ ብቻ አይደለም። በመጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ያለውንም ቃል እናየዋለን። መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ እንዲህ ነው የሚለው። ኢያሱና ሽማግሌዎቹ ይላል አካን እርም የሆነውን ነገር በነካ ጊዜ በእስራኤላውያን ላይ መቅሰፍት ወረደባቸው። እግዚአብሔር መቅሰፍቱን እንዲያርቅላቸው ኢያሱና ሽማግሌዎቹ ከጧት እስከ ማታ በታቦቱ ፊት በግንባራቸው ተደፍተው ይጸልዩ ነበር ይላል ትክክለኛው መጽሐፍ ቅዱስ። ኢያሱና ሽማግሌዎቹ በታቦቱ ፊት በግንባራቸው ተደፍተው ምን ያደርጉ ነበር? ይጸልዩ ነበር። ሰግደው ማለት ነው። በግንባራቸው ተደፍተው ሲል በቃል ኪዳኑ ታቦት ፊት በግንባራቸው ሰግደው ይጸልዩ ነበር አለ። ይሄ ቃል ለታቦት ስግደት ይገባል ብለን ከምንጠቀማቸው የመጽሐፍ ቅዱስ ክፍሎች አንዱ እንደሆነ ያውቃሉ። እነሱ ደግሞ ቀላል አማርኛ በሚለው መጽሐፋቸው ላይ እንዲህ ብለው ተርጉመውታል። ምንድነው ያሉት? ኢያሱና ሽማግሌዎቹ ከጧት እስከ ማታ በታቦቱ ፊት ተዘርረው ነበር ይላል። ማየት
ይቻላል መጽሐፉን በታቦቱ ፊት ተዘረረው ነበር አሁን ሰግደው ነበር ለሚለው አማርኛ ተዘረረው ነበር የሚለው አማርኛ አይስማማው ምን ማለት ነው መዘረር ማለት ብዙ ሰዎች ይዘረራሉ ህሊናቸውን ስተው ሲወድቁ ወይንም ደግሞ መናፍቃኑን ስና መንፈስ ወረደልን ይያሉ መሬት ላይ የተንከባለሉ ሲዘረሩና ያልን ኢያሱና ሽማግሌዎቹ ግን አልተዘረሩም በታቦቱ ፊት ምን ሆኑ ሰገዱ ይሄን ብቻ አይደለም አስተውሉ ወገኖች እንዴ ነው የሚለው የዳዊት መዝሙር መዝሙር 95 ቁጥር 9 ላይ ተመልከቱ የዳዊት መዝሙር መዝሙር 95 ቁጥር 9 ላይ እንዲህ የሚል ቃል እናገኛለን በቅድስናው ስፍራ ለእግዚአብሔር ስገዱ ይላል ትክክለኛው መጽሐፍ ቅዱስና ነብይ በቅድስናው ስፍራ ለእግዚአብሔር ምን በሉ ስገዱ ይላል አሁን ይሄንን ቃል በቤተ ክርስቲያን ተገኝቶ ለእግዚአብሔር ያምልኮት ስግደት ለወዳጆቹ ደግሞ ያክብሮት ስግደት ይገባል ብለን በመቅደሱ መስገድ እንደሚገባ ከምንጠቀማቸው የመጽሐፍ ቅዱስ ክፍሎች አንዱ ነው ምን ብለው ተርጉመውታል እነሱ መጽሐፉ የሚለው በቅድስናው ስፍራ ለማን ስገዱ ነው ለእግዚአብሔር ስገዱ በቅድስናው ስፍራ ሲል በአጸደ መቅደሱ ማለት ነው ውዳሴው በሚቀርብበት ካህናቱ እንደ መላእክት ዝማሬ በሚያቀርቡበት እግዚአብሔር በሚመለክበት በመቅደሱ ለእግዚአብሔር ስገዱ ማለት ነው በቅድስናው ስፍራ ለማን ስገዱ ማለት ለእግዚአብሔር እነሱ ምን ብለው ለውጠውታል እንዴ ብለዋል በቅድስናው ስፍራ ለእግዚአብሔር ስገዱ የሚለውን ቃል እግዚአብሔር ሲገለጥ ስታዩት ስገዱለት ብለዋል ማን ሲገለጥ ካልተገለጠ ምን አትበሉ ማለት ነው አትስገዱ ማለት ነው እግዚአብሔር ሲገለጥ ስታዩት ስገዱለት ብለው ቀላል አማርኛ በሚለው መጽሐፋቸው ላይ ተርጉመውታል ስለዚህ የምታነቡትን መጽሐፍ ቅዱስ የቤተ ክርስቲያን ሊቃውንት እየጠየቃችሁ ያሳያችሁ አንብቡ ይሄ ብቻ አይደለም ወገኖቼ በቅድስናው ስፍራ ለእግዚአብሔር እንሰግዳለን ነገር ግን የምንሰግደው እግዚአብሔርን አይተነው አይደለም የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እንዲህ ይላል እግዚአብሔርን ያየው አንድስ እንኳን የለም አንድ ልጁ እሱ ተረከው ይላል አላየነውም ሳያዩ የሚያምኑ ምንድናቸው ብፁዓን ናቸው እንደገና እንዲህ ይላል በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ተመልከቱ ኢየሱስ ክርስቶስ ለሳምራዊቱ ሴት የተናገረው ቃል ነው እግዚአብሔር መንፈስ ነው አለ ምንድነው እግዚአብሔር መንፈስ ነው የሚሰግዱለትም በእውነትና በመንፈስ ይሰግዱለታል አለ እኛ በመንፈስ ለእግዚአብሔር እንሰግዳለን እንግዲህ እንዲህ ይላሉ አጣመውታል ይሄ ብቻ አይደለም አሁንም እንዲህ ይላል ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ተመልከቱ ምን ይላል ትክክለኛው መጽሐፍ ቅዱስ የሚናገረውን ቃል አንብላችኋለሁ የእግዚአብሔር መልአክ በእግዚአብሔር ፊት ቆሞ እንዲህ ብሎ ጸለየ አቤቱ የሰራዊት ጌታ ልዑል አምላክ እግዚአብሔር ሆይ ሰባ ዓመት የተቆጣቸውን ኢየሩሳሌምንና ይሁዳን የማትምራቸው እስከ መቼ ነው አለ ይሄ የምልጃ ቃል ነው ይሄ የልመና ቃል ነው የእግዚአብሔር መልአክ ስለ እስራኤላውያን ሲያማልድ መላእክት ያማልዳሉ ብለን ከምንጠቀምበት የመጽሐፍ ቅዱስ ክፍል አንዱ እንደሆነ ያውቃሉ ይሄንን ቃል ደግሞ እንዲህ ብለው ተርጉመውታል ቀላል አማርኛ በሚለው መጽሐፋቸው ላይ ምን ብለውታል አቤቱ የሰራዊት ጌታ እግዚአብሔር ሆይ ለመሆኑ እስራኤልን ልትምር ስንት ቀን ቀርቷል ብለው ልመናውን የጥያቄ ምልክት አድርገውታል አስተውሉ
እንግዲህ እንዲህ ያሉ መጻሕፍትን ያጣመሙ ትውልድን ከሃይማኖት ያወጡ ለሃጠ የተነገረው ለጻድቅ ለጣዖት የተነገረውን ለታቦት ያደረጉ ብዙዎችን የሚያሰናክሉ አሉ። እግዚአብሔር ሁላችንንም በሃይማኖት ያጽናን። እንመለስ ወደ ርዕሳችን። በመስክሩ ታቦት ላይ ሆኜ አነጋግራለሁ አለ። ይሄን ያለማን ነው እግዚአብሔር እንግዲህ የቃል ኪዳኑን ታቦት ክብራን ስተን ለመነጋገር በመጀመሪያ ታቦት ማለት ምን ማለት ነው የሚለውን እናያለን። ታቦት ማለት ምን ማለት ነው? ታቦት ማለት ቤተ ሀደረ ከሚለው ከግዕዝ ቃል ወጣ ሲሆን ታቦት ማለት ማደሪያ ማለት ነው። አሁን በአንድ ድምጽ ትነግሩኛላችሁ። ታቦት ማለት ምን ማለት ነው? ማደሪያ ማለት ነው። የምን ማደሪያ ነው የሚል ጥያቄ ከተነሳ የቃሉ ማደሪያ ነው። እንዲህ ይላል ኦሪት ዘጸአት ምዕራፍ 25 ቁጥር 22 ላይ ተመልከቱ። እኔም የምሰጥህን ምክር በታቦት ውስጥ ታኖረዋለህ አለው እግዚአብሔር ነው። በሲና ተራራ ላይ ከሙሴ ጋር ሲነጋገር እንዲህ አለው፣ እኔም የምሰጥህን ምክር በታቦት ውስጥ ታኖረዋለህ በዚያም ካንተ ጋር እገናኛለሁ እስራኤልንም ልጆች ታዛቸዋለህ አለው። የምሰጥህን ምክር አለ ተብሳጡን ቃሉን ህጉን የምሰጥህን ቃል በምን ውስጥ ታኖረዋለህ አለው? በታቦት ውስጥ ታኖረዋል። ታቦቱ የቃሉ ምን ስለሆነ? ማደሪያ ስለሆነ እግዚአብሔር በታቦቱ ላይ አድሬ አነጋግርሃለሁ አለው። እሱ አድሬ አነጋግርሃለሁ እያለ ታቦቱን መቃወም ማንን መቃወም ነው? እግዚአብሔርን። መልከቱ ይሄ ብቻ አይደለም። ታቦት ማለት ማደሪያ ከሆነ የታቦት ጥቅም በብሉይ ኪዳን ምን ነበር? ዛሬስ በአዲስ ኪዳን ለኛ ለምን አስፈልገን የሚለውን እናያለን። ምንድነው የታቦት ጥቅም? ለምን አስፈልገ? በኦሪት የታቦት ጥቅም እግዚአብሔር ከህዝቡ ጋራ ለመኖሩ ምልክት ነው። ከእስራኤል ጋራ ለመኖሩ ምልክት ነው። ሰው በኃጢአቱ ምክንያት ለ5500 ዘመን ከእግዚአብሔር ተለይቷል። የሰው ልጅ በኃጢአታችን ከእግዚአብሔር ብንለይም እግዚአብሔር በረድኤት ከሰው ልጅ አልተለየም። እናንተ በኃጢአት ከኔ ብትለዩም እኔ ደግሞ በረድኤት ከናንተ ጋር ነኝ ብሎ ምልክት ሰጥቷቸዋል። ይሄ ነው በኦሪት የታቦት ጥቅም። እግዚአብሔር ከሕዝቡ ጋር ለመኖሩ ምልክት ነው። በአዲስ ኪዳንስ ጥቅሙ ምንድነው የሚለውን እናያለን። በአዲስ ኪዳን የታቦት ጥቅም ምንድነው? ለምን አስፈለገ? ጌታችን እኛን ለማዳን ስጋ ለብሶ ወደዚህ ዓለም መጣ። ሁላችን የሞት ነው በመብል ምክንያት ነው። አትብሉ የተባልነውን በልተን ምን ሆነን? ሞትን። በመብል ምክንያት ሞት ወደ ሰው መጣ። በመብል የሞትነውን በመብል ያድነን ስጋውን ቆርሶ ደሙን አፍሶ ሰጠን። ስጋዬን የሚበላ ደሜን የሚጠጣ የዘላለም ምን አለው? አለ ሕይወት አለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ተመልከቱ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። እንግዲህ ሕይወት ለማግኘት ስጋውን መብላት ያስፈልጋል፣ ደሙን መጠጣት ያስፈልጋል። ይሄ የምንበላው ስጋ ይሄ የምንጠጣው ደም የሚከብርበት ዙፋን ያስፈልገዋል። ንጉስ በዙፋኑ ተቀምጦ ይገለጣል። ስለዚህ ለንጉሳችን ለኢየሱስ ክርስቶስ የስጋውና የደሙ መክበሪያ ወይንም መቀመጫ ዙፋን ምንድነው? የቃል ኪዳኑ ታቦት ነው። በአዲስ ኪዳን ታቦት የሚያገለግለን ለስጋ ወደሙ ዙፋን ነው፣ ሌላ አይደለም። ይሄ ምስጢር ያልገባቸው ሰዎች ይነቅፋሉ። ምን ይላሉ? ታቦቱን ጣዖት ነው ይላሉ። እግዚአብሔር ልቦና ይስጣቸው። ተመልከቱ።
ታቦትን ጣዖት ነው ካልን ታቦትን መጀመሪያ ለሰው ልጅ ሰጠማን ነው እግዚአብሔር ታቦትን ጣዖት ነው ካልን በመጀመሪያ ጣዖትን ቀርጾ ለሰው ልጅ ሰጠ ማን ነው ይያልን ነው እግዚአብሔር ነው ይያልን ነው እግዚአብሔር ደግሞ ጣዖትን ለሰው አይሰጥም ታቦትና ጣዖት ለየራስ ነው ጣዖት የዲያብሎስ ሥራ ነው ታቦት ደግሞ የማን ሥራ ነው የእግዚአብሔር ሥራ ነው በብርሃናዊ እጆቹ ጽፎ ለሙሴ ሰጠው እንዴ ነው የሚለው ኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ ተመልከቱ እግዚአብሔርም ከሙሴ ጋራ የተናገረውን በፈጸመ ጊዜ አለ ከማን ጋራ ከሙሴ ጋራ 570 ጊዜ በሲና ተራራ ላይ እግዚአብሔር ተነጋገረ ከሙሴ ጋራ የተናገረውን በፈጸመ ጊዜ በእግዚአብሔር ጣቶች የተጻፈባቸውን ከድንጋይ የሆኑትን ሁለቱን የምስክር ጽላቶች ሰጠዋል በእግዚአብሔር ጣት የተጻፈባቸው በማን ጣት ነው የተጻፈው በእግዚአብሔር ጣት ሁለቱን የምስክር ጽላቶች እግዚአብሔር ለሙሴ ሰጠው ጽላቶቹም የእግዚአብሔር የእጅ ሥራዎች ነበሩ ይላል እንዴ ነው የሚለው ኦሪት ዘጸአት ምዕራፍ 32 ቁጥር 16 ላይ ተመልከቱ እግዚአብሔርም ጽላቶቹን ለሙሴ ሰጠው ጽላቶቹም የእግዚአብሔር ሥራዎች ነበሩ ይላል የማን ሥራዎች ናቸው የእግዚአብሔር ሥራዎች እንግዲህ የእግዚአብሔርን ሥራ ታቦቱን መንቀፍ ማንን መንቀፍ ነው እግዚአብሔርን ታቦት ጣዖት አይደለም የአዲስ ኪዳኑ ሐዋርያ ቅዱስ ጳውሎስ ታቦትንና ጣዖትን ለይቶ ሲናገር እንዲህ አለ ለምን ሰዎች ይሄንን የመጽሐፍ ቅዱስ አላነበቡትም ይሄንን ክፍል ለምን አስተውለው አላዩትም እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ተመልከቱ ከማያምኑት ጋራ በማይመች አካሄድ አትጠመዱ አለ በእምነት ከማይመስሏችሁ ጋር ከናንተ ጋራ በሃይማኖት ከማይመሳሰሉ ሰዎች ጋራ በማይመች አካሄድ አትጠመዱ አለ እኛኮ በሃይማኖት ከማይመስሉን ጋራ በማይመች አካሄድ ተጠመድናል ለስጋዊ ክብር ብለው ለገንዘብ ብለው ለሚያልፍ ነገር ብለው በሃይማኖት ከማይመስሏቸው ሰዎች ጋራ ተጣብቀው ከሃይማኖት የወጡ አሉ እግዚአብሔር በሃይማኖት ሁላችንንም ያጽናን በማይመች አካሄድ አትጠመዱ ጽድቅ ከአመጻ ጋራ ምን ተካፋይነት አለው ተመልከቱ ጽድቅ ከአመጻ ጋራ ምን ተካፋይነት አለው ብርሃንስ ከጨለማ ጋራ ምን ህብረት አለው ክርስቶስስ ከቤልሆር ጋራ ምን መስማማት አለው የእግዚአብሔርን ስታቦት በጣዖት ቤት የሚያኖር ማን ነው አለ ቅዱስ ጳውሎስ በመንፈስ ቅዱስ ተመርቶ ነው የጻፈው የእግዚአብሔርን ታቦት በጣዖት ቤት የሚያኖረው ማን ነው አለ ወገኖቼ ታቦት የሚኖረው በእግዚአብሔር መቅደስ ነው ጣዖት ደግሞ የሚኖረው በጣዖት ቤት ነው ስለዚህ ብርሃን ከጨለማ ጋራ ጽድቅ ከአመጻ ጋራ ክርስቶስ ከቤልሆር ጋራ መስማማት እንደሌለው ታቦትም ከጣዖት ጋራ ህብረት የለውም አለው ወይ የለውም ጣዖት ነው ብለው ብዙዎች ነቅፈዋል አይደለም ለምን መሰላችሁ የእግዚአብሔርን ኃይል ስላላወቁ የመጽሐፍን ምስጢር ጠንቅቀው ስላልተረዱ ነው እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 22 ቁጥር 29 ላይ ተመልከቱ መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችኋል ብዙዎች ስተዋል መጻሕፍትን ስላላወቁ የእግዚአብሔርን ኃይል ስላልተረዱ ስተዋል እንዳንስት እግዚአብሔር ይርዳ ክፎች በምድር ላይ በስተዋል አሰናካዮች በስተዋል አሁንም ቅዱስ ጳውሎስ
ለደቀ መዝሙሩ ለጢሞቴዎስ ሲጽፍለት እንዲህ አለው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ላይ ተመልከቱ። ክፎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ አለ። እነሱ ስተው ሌላውን እያሳቱ ከሃይማኖት ወጥተው ሌላውን ከሃይማኖት እያወጡ በክፋት እየባሱ ይሄዳሉ። አንተ ግን በተባርክበት እምነት ጸንተ ኑር አለ። እግዚአብሔር በሃይማኖታችን ያጽናን። ተመልከቱ እንግዲህ ብዙዎች የመጽሐፍ ቅዱስን ቃል ያጣምማሉ። ታቦት አይደለም ብለን መጻሕፍትን ጠቅሰን ስንነግራቸው ደግሞ እንዲሚሉ ሰዎች አሉ። እግዚአብሔር ለሙሴ የሰጠው ታቦት ሙሴ ከተራራ በወረደ ጊዜ ተሰብሯል ሚሉን ሰዎች አሉ። አዎ እነዚህ ሰዎች አንድ የመጽሐፍ ቅዱስ ክፍል ብቻ ነው ያነበቡት። ሌላውን ዘልቀው አላዩም። እኛ አንገት የሚያስደፋ ሃይማኖት የለንም። እኛ አንገት የሚያስደፋ ትምህርት የለንም። አዎ እንዲህ ነው የሚለው ኦሪት ዘጸአት ምዕራፍ 32 ከቁጥር 1 ጀምሮ ተመልከቱ ምን ይላል። ሙሴም ከሲና ተራራ የቃል ኪዳኑን ታቦት ተቀብሎ ሲወርድ እስራኤላውያን ጣዖት ያመልኩ ነበር። 40 ቀን መታገስ አቅቷቸው ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት ፈቀቅ ብለው እየበሉ እየጠጡ እየደነሱና እየጨፈሩ በጣዖት ዙሪያ ላይ ጣዖት ያመልኩ የማይገባ ነገር ሲፈጽሙ ሙሴ ቃል ኪዳኑን ታቦት ይዞ ከሲና ተራራ ወረደ። ሲያይ ህዝቡ ጣዖት ያመለከ ነው። ለእግዚአብሔር አምልኮት ቀንቶ የእስራኤል ግብር አሳዝኖት የቃል ኪዳኑን ታቦት በጣዖቱ ላይ ወረወረ። ጣዖቱ ደቀቀ፣ ታቦቱም ተሰበረ ይላል። ይሄ ለአዲስ ኪዳኑ ትምህርት ጥላ ነው ወገኖቼ። የብሉይ ታሪክ ሙሴ ታቦቱን ከሲና ተራራ ላይ ይዞ መውረዱ ኢየሱስ ክርስቶስ እኛን ለማዳን ከሰማይ ሰማያት ለመውረዱ ምሳሌ ነው። እንደገና ደግሞ ታቦቱ በጣዖቱ ላይ ወድቆ ጣዖቱን አድቆ ታቦቱ ተሰብሯል። ይሄ ማለት ኢየሱስ ክርስቶስ እኛን ለማዳን ሞተ። አልሞተም እንዴ? የሞተው ዲያብሎስን በሞቱ ድል ለማድረግ ነው። አስተውሉ። ዲያብሎስን በሞቱ ድል አድርጎ በመስቀሉ ቀጥቅጦ ዲያብሎስን ከገደለው በኋላ እሱ ሞተ። ሞትን በሶስተኛው ቀን ድል አድርጎ ተነሳ። ታቦቱም እንደተሰበረ አልቀረም። እግዚአብሔር ሙሴን እንዲህ አለው። ኦሪት ዘጸአት ምዕራፍ 31 ላይ ተመልከቱ። እግዚአብሔርም ሙሴን አለው እንደ ፊተኞቹ አድርገህ ሁለት ጽላቶች ሰርተህ አምጣ፣ እኔም እጽፍባቸዋለሁ አለ። ኦሪት ዘጸአት ምዕራፍ 34 ቁጥር 1 ላይ ነው የምታገኙት። እግዚአብሔርም ሙሴን አለ እንደ ፊተኞቹ አድርገህ ሁለት ጽላቶች ሰርተህ አምጣ፣ እኔም እጽፍባቸዋለሁ። እንደ ፊተኞቹ አድርገሃለሁ፣ እንደ ተሰበረው ማለት እንደ ተሰበረ አልቀርም። ሰርተህ አምጣ። መጀመሪያ እግዚአብሔር ነው ሰርቶ የሰጠው። አሁን ደግሞ ቅዱሳን ታቦትን መቅረጽ እንደሚችሉ ስልጣን እንደሰጣቸው ሲያጠይቅ ተናገረ። ስራና አምጣ፣ እኔ ደግሞ ምን አደርግበታለሁ? እጽፍበታለሁ። ሙሴም እንደ ፊተኞቹ አድርጎ ወደ እግዚአብሔር ወሰደ። እግዚአብሔርም ጻፈባቸው። አሁን ሰዎቹ ተሰብሯል የለም አሉን። ያነበቡት ኦሪት ዘጸአት ምዕራፍ 32ን ብቻ ነው። አለፍ ብለው 34ን ሲያነቡ ደግሞ እንዲህ ተብሎ ተጽፏል። ብዙዎች ይቃወማሉ። ከዚያ በኋላ ደግሞ የተመረጡት የእግዚአብሔር መንፈስ ያደረባቸው ቅዱሳን ታቦትን እንዲሰሩ እግዚአብሔር ለሙሴ እንዲህ ብሎ አዘዘው። ኦሪት ዘጸአት ምዕራፍ 31
ቁጥር 1 እስከ 6 ተመልከቱ ምን አለው ከይሁዳ ነገድ ባስልኤልን ከዳንም ነገድ ደግሞ ኤልያብን ታቦት እንዲቀርጹ ጥበብን ሰጥቻለሁ አለ ማን ነው ያለው እግዚአብሔር ሰጥቻለሁ አለ እግዚአብሔር የሰጠውን ደግሞ ማንም ሊቃወመው አይችልም ሰጥቻለሁ አለ ከዚያ በኋላ ከይሁዳ ነገድ የተመረጠው ባስልኤል ከግራር እንጨት ታቦት ሰራ ተብሎ ተጽፏል ኦሪት ዘጸአት ምዕራፍ 37 ቁጥር 1 ላይ ተመልከቱ ባስልኤልም ታቦትን ሰርቶ አመጣ ይላል ማን ስለፈቀደለት እግዚአብሔር ስለፈቀደለት እንዲ ብለን ታቦቱ አለ ብለን መልስ ስንሰጣቸው ደግሞ እንዲ ሚሉን ሰዎች አሉ እሺ ይሁን ለሙሴ የተሰጠው ታቦት አንድ ነው እናንተ ኦርቶዶክሳውያን ከየት አመጣችሁ ይሉናል ይሄን ሁሉ ታቦት የሚካኤል የገብርኤል የተክለ ሃይማኖት በጻድቃን በሰማይታት በደናግል በድንግል ማርያም ስም ታቦት ትሰይማላችሁ ይሄ ሁሉ ከየት መጣ ይሉናል ታቦት ለምን በዛ ይሉናል ለምን በዛ ለአገልግሎት ይመች ዘንድ ታቦት በስቷል ለምን ይመች ዘንድ ለአገልግሎት ልክ እንደ መጽሐፍ ቅዱስ ማለት ነው ሐዋርያት በእግዚአብሔር መንፈስ ተመርተው የጻፉት መጽሐፍ ብዛቱ ስንት ነው አንድ ነው ነቢያት የተገለጠላቸውን ትንቢት ሐዋርያት ከጌታ የተማሩትንና ያዩትን ጽፈው ሁሉም የየራሳቸውን መጽሐፍ በአንዳንድ ጥራዝ ይዘው ነበር ለሰው እንዲመች የነቢያቱም የሐዋርያቱም መጽሐፍ አንድ ላይ ተሰብስቦ በአንድ መጽሐፍ ተጠርዞ መጽሐፍ ቅዱስ ተባለ ያ መጽሐፍ ቅዱስ ብዛቱ ስንት ነው አንድ ነው አንዱ መጽሐፍ ቅዱስ ግን ለአገልግሎት እንዲመች በዓለም ባለው ቋንቋ በብዙ ሚሊዮን ታትሞ እያንዳንዳችን እጅ በእያንዳንዳችን ቤት መጽሐፍ ቅዱስ አለ መናፍቃኑ ካሰናከሉት ወይም ካጣመሙት መጽሐፍ ቅዱስ ውጪ ማለት ነው በሁላችንም እጅ በተለያየ ቋንቋ የተጻፈ መጽሐፍ አለ ስንት መጽሐፍ ቅዱስ ነው ምንለው አንድ መጽሐፍ ቅዱስ ነው ምንለው ሁሉም ላይ ያለው መጽሐፍ ቅዱስ ቃሉ ስንት አይነት ስለሆነ አንድ አይነት ስለሆነ ለአገልግሎት እንዲመች በስቷል ለምን መቅደሱ እንደሚበዛ አገልግሎቱ እንደሚበዛ በነቢያቱ አድሮ እንዲህ ብሎ ትንቢት አናግሮ ነበር አምላካችን ተመልከቱ ትንቢተ ሚልኪያስ ምዕራፍ 1 ቁጥር 11 ላይ ተመልከቱ ምን ይላል ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናል አለ ከየቱስ ከየት ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ስሜ በአሕዛብ ዘንድ ምን ይሆናል ታላቅ ይሆናል በየስፍራውም ለስሜ ዕጣንን ያጥናሉ ቅዱሱንም ቁርባን ያቀርባሉ ስሜም በአሕዛብ ዘንድ ታላቅ ይሆናል ይላል እስቲ ይህንን ቃል በማስተዋል እንመልከት ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ከዓለም ጫፍ እስከ ዓለም ጫፍ ማለት ነው ስሜ በአሕዛብ ዘንድ ታላቅ ይሆናል በየስፍራውም ለስሜ ዕጣንን ያጥናሉ አለ በየስፍራው ለስሜ ምን ያጥናሉ ዕጣንን ያጥናሉ ይሄ ማለት ዕጣኑ ባለበት መቅደሱ አለ መቅደሱ ባለበት ታቦቱ አለ በየስፍራው ተብሏል ዛሬ በየስፍራው እግዚአብሔር መቅደስ አለ ይሄ ሌላ ሰፈር ነው በዚህ ሰፈር እግዚአብሔር መቅደስ አለ እንደገና ወደ ሌላውም ሰፈር ስንሄድ መቅደሱ አለ በዓለም ዙሪያ ላይ መቅደሱ እየተተከለ ነው ይሄ የትንቢት ቃል ይፈጸም ዘንድ ግድ ስለሆነ ቁርባንንም በስሜ ያቀርባሉ አለ ተመልከቱ ቁርባኑ የሚቀርበው እግዚአብሔር መቅደስ ባለበት ነው መቅደሱ ባለበት ቁርባኑ አለ ቁርባኑ ባለበት የቃል ኪዳኑ ታቦት አለ የቃል ኪዳኑ ታቦት ባለበት ዕጣኑ አለ ለምን በየስፍራው መቅደሱ አስፈለገ በአዲስ ኪዳን እግዚአብሔር የቅርብ አምላክ ስለሆነ የምን አምላክ ስለሆነ እግዚአብሔር የቅርብ አምላክ በኦሪቱ ሰዓት አንድ መቅደስ ነው ያለው እሱም በኢየሩሳሌም ሰዎች ሁሉ እግዚአብሔርን ለማምለክ የቃል ኪዳኑ ታቦት ባለበት
ወደ መቅደሱ ወደ ኢየሩሳሌም ይሄዳሉ። በአዲስ ኪዳን ግን እግዚአብሔር የሩቅ አምላክ አይደለም እንዴ የሚል ቃል ተነግሯልና በዚህ በትንቢተ ኤርሚያስ ምዕራፍ 23 ቁጥር 23 ላይ እንዴ የሚል ቃል እናገኛለን። እኔ አምላካችሁ እግዚአብሔር የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ማለ። የምን አምላክ ነኝ አለ? የቅርብ አምላክ ነኝ። በኦሪት ሰዓት ኢትዮጵያውያኑ ሳይቀሩ በመቅደሱ እግዚአብሔርን ለማምለክ መስዋዕት ለማቅረብ መቅደሱ ወዳለበት ወደ ኢየሩሳሌም ሄዱ ነበር። ግማሾቹ ካሰቡበት ሳይደርሱ አውሬ የበላቸው በበረሃ ይቀራሉ። ሌሎቹም ደግሞ በሽፍታ ይገደላሉ። እግዚአብሔርም የፈቀደላቸው በእግራቸው ከኢትዮጵያ ተነስተው ኢየሩሳሌም ሄደው ይሰግዱ ነበር። የሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ ተመልከቱ። የሐዋርያት ሥራ ምዕራፍ 8 ቁጥር 27 ላይ እንዲህ ነው የሚለው፣ ኢትዮጵያዊው ጃንደረባ ሊሰግድ ወደ ኢየሩሳሌም መጥቶ ነበር ይላል። ኢትዮጵያዊው ጃንደረባ ሊሰግድ የት ሄዶ ነበር? ኢየሩሳሌም። አሁን በአዲስ ኪዳን እኛ ክርስቲያኖች ወደ ማዕከለ ምድር ወደ ኢየሩሳሌም መሄድ አይጠበቅብንም። እግዚአብሔር የቅርብ አምላክ ስለሆነ በየሰፈራችን መቅደሱን ተክለን እግዚአብሔርን እናመልከዋለን። ይህንን ስለፈቀደልን ስሙ የተመሰገነ ይሁን። እንግዲህ መቅደሱ በየሰፈሩ እንደሚተከል ትንቢት ተነግሯልና በየሰፈሩ ተተክሏል። አሁን ቅዱስ ሚካኤል በዚህ ሰፈር አለ። ወደ ሌላ ሰፈር ስንሄድ ደግሞ በቅዱስ ቂርቆስ ስም የተሰራ መቅደስ አለ። ሌላ ሰፈር ስንሄድ በተክለ ሃይማኖት ስም የተሰራ መቅደስ አለ። ቤቱ ግን የማን ቤት ይባላል? የእግዚአብሔር ቤት ይባላል። ከዚህ የተነሳ ታቦቱ በስቷል። ቢበዛም ለአገልግሎት ይመች ዘንድ ነውና ታቦት ስንት ነው እንላለን? አንድ ነው እንላለን። ሌላው ለምን ታቦቱስ ይብዛ? ለምን ታቦቱን በቅዱሳን ስም ትሰይማላችሁ? ለምን በኢየሱስ ስም ብቻ ትሰይሙትም የሚሉን ሰዎች አሉ። ለምን በመላእክት ስም ታቦት ይሰየማል? ለምን በቅዱሳን በጻድቃን በሰማዕታት ስም ታቦቱ ይሰየማል? ለምን አስፈለገ የሚሉን ሰዎች አሉ። ወገኖቼ በመላእክቱ በቅዱሳኑ ስም ታቦቱን እንድንሰይም የፈቀደ ማን ነው? እግዚአብሔር ነው። እንዲህ ነው የሚለው በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ የተጻፈውን ቃል እናየዋለን። እግዚአብሔርም እንዲህ አለ። ማን ተናገረ? እግዚአብሔር። እሱ የተናገረውን ማጠፍ አይቻልም። አንዷ ቃሌ ከምታልፍ ሰማይና ምድር ቢያልፉ ይቀላል ነው ያለው። እግዚአብሔር እንዲህ አለ፣ ሰንበቴን ለሚጠብቁ ደስ የሚያሰኘኝንም ሥራ ለሚሰሩ ለጃንደረቦቼ በቤቴና በቅጥሬ ውስጥ አለ። አስተውሉ፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች የሚበልጥ የማይጠፋ ስም እሰጣለሁ፣ የዘላለም ስም እሰጣለሁ አለ። ስሙ የተመሰገነ ይሁን። ተመልከቱ፣ ደስ የሚያሰኘኝን ሥራ ለሚሰሩ ለጃንደረቦቼ በቤቴና በቅጥሬ ውስጥ አለ ከወንዶችና ከሴቶች ልጆች የሚበልጥ የማይጠፋ ስም አለ። ምን ማለቱ ነው? አንድ ሰው በዚህ ዓለም ላይ ያለ ሴቶችንና ወንድ ልጆችን ወልዶ ከዚህ ዓለም በሞት ቢለይ ልጆቹን ያየ ሰው ሁሉ ጊዜ አባታቸውን የሚያውቅ ከሆነ በልጆቹ የአባታቸውን ስም ያነሳል። እነዚህ የእከሌ ልጆች ናቸው ይባላሉ። ወይንም በስራ ቦታ ወይንም በትምህርት ቤት የአባታቸው ስም ማን ነው ተብለው ሲጠየቁ የአባታቸውን ስም ይናገራሉ። አባታቸው ቢሞትም ስሙ በማን ይጠራል? በልጆቹ ይጠራል። ለወዳጆቹ ግን ከወንዶችና ከሴቶች ልጆች የሚበልጥ ስም እሰጣለሁ አለ። የዛ ሰው ስም ቢጠራ ለዘላለም አይደለም፣ ለጊዜው ነው።
እነዛ ልጆች በሞት ያለፉ ሲሄዱ ያባታቸው ስም ምን ይሆናል? ይረሳል። ለቅዱሳኑ ግን ምን አለ? በቤቴና በቅጥሬ ውስጥ አለ። ይሄ ቤቴ ማን ቤት ነው? በዚህ ቤት የሚመለከው ማን ነው? እግዚአብሔር የሚቆረሰው ሥጋ የማን ነው? የኢየሱስ ክርስቶስ ነው። የሚቀዳው ደሙ የማን ነው? የኢየሱስ ክርስቶስ ነው። መታሰቢያነቱ ግን የማን ነው? የቅዱስ ሚካኤል። በዚህ ቤት ቅዱስ ሚካኤል ይታሰባል። እግዚአብሔር ደግሞ ይመለካል። ቤቱ የእግዚአብሔር ቤት ነው። ተመልከቱ። በቤቴና በቅጥሬ ውስጥ የማይጠፋ የዘላለም ስም ሰጣለሁ አለ። የዘላለም ስም በተክለ ሃይማኖት በገብረ መንፈስ ቅዱስ በጻድቃን በሰማይታ ስም መቅደሱ ይታነጻል። በውስጡ እግዚአብሔር ይመለካል። እነሱ ይታሰባሉ። ትውልድ ያልፋል። መቅደሱ ግን እስከ ዘላለም እስከ ዓለም ፍጻሜ ድረስ ይኖራል። ሁሌ በዚህ ቤት ውስጥ የማን ስም ይታሰባል? የእግዚአብሔር ስም፣ የቅዱሳኑ ስም ይታሰባል። እግዚአብሔር ይመለካል። የቃል ኪዳኑም ታቦት ለመታሰቢያነት በእነሱ ስም ይሰየማል። ምንም የሚያስነውር ነገር የለም። በታቦቱ ላይ ብቻ አይደለም፣ በምድራዊው ቤተ መቅደስ ባለው በታቦቱ ላይ ብቻ የቅዱሳኑ ስም ተጽፎ አይቀርም፣ በሰማያዊውም የሕይወት መዝገብ ላይ ስማቸው ተጽፏል። አንዳንድ ሰዎች ለምን በታቦቱ ላይ ስማቸው ይጻፋል ይላሉ። ወገኖቼ እነሱ በታቦቱ ላይ ያለውን ስም ለማጥፋት ነው የተነሱት። በሰማይ ያለውን የቅዱሳኑን ስም ማጥፋት ይቻላል? ይቻላል ወይ? አይቻልም። ምንድነው የሚለው? የሉቃስ ወንጌል ምዕራፍ 10 ቁጥር 20 ላይ ተመልከቱ። ቅዱሳን ደቀ መዛሙርቱን እንዲህ አላቸው፣ ስማችሁ በሕይወት መጽሐፍ በሰማይ ስለተጻፈ ደስ ይበላችኋል። የት ስለተጻፈ? በሰማይ ተጽፏል። ሥርዓተ ሰማይ ደግሞ በምድር ተሰርቷል። አባቶቻችን ምን ይላሉ? ሥርዓተ ሰማይ ተሰርዐ በምድር ይላሉ። ሰማያዊው ሥርዓት በምድር ተሰርቷል ወገኖቼ። ስለዚህ የቅዱሳኑ ስም በሰማያዊው መቅደስ በሕይወት መጽሐፍ ላይ ተጽፏልና በምድራዊውም ቤተ መቅደስ በታቦቱ ላይ ቢጻፍ የሚያስነውር ነገር የለም። አስተውሉ። ይሄን ብቻ አይደለም የሚሉት፣ እሺ ይሁን ይሉና ይጻፍ። በኦሪት እኮ ታቦት ጥቅም ነበረው። በአዲስ ኪዳን ጥቅሙ አይታወቅም፣ ተሽሯል፣ የለም የሚሉም ሰዎች አሉ። ወገኖቼ የእግዚአብሔር ሕግ አልተሻረም። ተሽሯል ወይ? አልተሻረም። በኦሪት ለእኛ ድህነትን ሊሰጡ ያልቻሉ ብዙ ነገሮች ነበሩ። እነሱ ተለውጠዋል። ለምሳሌ ሰው ኃጢአት ሲያደርግ በደል ሲሰራ ለኃጢአቱ ማስተሰሪያ ይሆን ዘንድ የእንስሳቱ ሥጋና ደም ለመሥዋዕት ይቀርባል። የበጉ፣ የፍየሉ፣ የጊደሩ፣ የእርግብና የዋኖስ ደም ስለ ሰው ልጆች ኃጢአት ይሰዋ ነበር። ደሙ ይረጭ ነበር፣ ስቡ ይጤስ ነበር። የእንስሳቱ ሥጋና ደም ለእኛ ዘላለማዊ ሕይወት አልሰጠንም። ሰጥቶናል ወይ? አልሰጠንም። ወደ ሕይወት ሊያሸጋግረን አልቻለም። ሊያድነን ስላልቻለ ሕይወት የሚሰጠው የክርስቶስ ሥጋ አስፈለገን። ሕይወት የሚሰጠው የክርስቶስ ደም አስፈለገን። የእንስሳቱ ሥጋና ደም በኢየሱስ ክርስቶስ ሥጋና ደም ተለውጦ የክርስቶስ ሥጋና ደም ሕይወት ሰጥቶናል። የአምላካችን ስሙ የተመሰገነ ይሁን። ተመልከቱ። የተሻረው የቀረው እንዲህ አይነቱ ሕይወት ሊያሰጥ ያልቻለው ነገር እንጂ ሕጉ አልተሻረም። አንዳንድ ሰዎች የኦሪት ሕግ ተሽሯል የሚሉን ሰዎች አሉ። የኦሪት ሕግ ምን ብሏል? ተሽሯል የሚሉን ሰዎች አሉ። ሕጉ አይደለም ሊሻር የበለጠ ጥብቋ። እስቲ አንድ ነገር ልጠይቃችሁ። በኦሪት ፊትህን በጥፊ ለሚመታህ ምን አድርግ ተብሎ ተጽፏል? አዎ ቀኝህን ስጠው አይደለም።
በኦሪት ፊትህን በጥፊ የሚመታህን ሰው አንተ ሁለት ጥፍ አድርገህ ምታው ተብሎ ተጽፏል። ይሄ ህግለኛ አይመቻል አይመችም እንዴ? አንድ ሰው ፊትህን በጥፊ ቢመታ ሁለት የምታው ብንባል ደስ አይልም እንዴ? አብዞቻችን ስጋውያን ስለሆነ ጠላታችንን መበቀልን ፈልጋለን። ይሄ ነው የኦሪቱ ህግ። በአዲስ ኪዳን ደግሞ ቀኝህን ለሚመታ ምንህን ስጥ ግራህን ስጥ። ህጉ አይደለም ሊሻር የበለጠ ምን ሆነ ጠበቀ። ይሄ አይደለም ሌላም አለ። አንድ ሰው አመንዝራ የሚባለው በኦሪቱ ሰዓት ከተቃራኒው እጾታ ጋራ ሄዶ ዝሙት ሲፈጽም ከተገኘ ምን ይባላል? አመንዝራ ይባላል። በአዲስ ኪዳን በአይኑ አይቶ የተመኘ ምን አደረገ? አመነዘረ። የሄደ ብቻ አይደለም ዝሙት የፈጸመ ብቻ አይደለም በአይኑ አይቶ የተመኘም አመነዘረ ይላል። ስለዚህ ህጉ አይደለም ሊሻር ምን ሆነ የበለጠ ጠበቀ። ተሽሯል ምን ሆነ ሰዎች አሉ። ክርስቶስ አልተሻረም ይላል ነው ሰዎቹ ተሽሯል ይላሉን ነው። እኛ የማንን ቃል እንስማ? የአምላካችንን ቃል እንስማ። ምን ይላል መስላችሁ? የማቴዎስ ወንጌል ምዕራፍ 5 ቁጥር 19 ላይ ተመልከቱ። ከነዚህ ካነሱት ትእዛዛት አንዲቱን የሚሽር አለ። ካነሱት ትእዛዛት አንዲቱን የሚሽር እንዲሁም ብሎ የሚያስተምር ሰው በመንግስተ ሰማያት ከሁሉ ታናሽ ይሆናል አለ። አስተውሉ። ከትእዛዛት አንዲቱን የሚሽር ህጉም ተሽሯል ብሎ የሚያስተምር በመንግስተ ሰማያት ከሁሉ ታናሽ ይሆናል አለ። ትንሽ ልጅ ነህ ተብሎ በመንግስተ ሰማያት ይቀመጣል ማለት አይደለም። ትንሽ ነህ ተብሎ ይኖራል ማለት አይደለም። ታናሽ ነህ ተብሎ ወደ ጥልቅ እሳት ይጣላል ማለት ነው። እግዚአብሔር ከጥልቁ እሳት ሁላችንንም ያድነን። ይሄን ብቻ አይደለም፣ በተራራው ስብከቱ ላይ ኢየሱስ ክርስቶስ የተናገረው ቃል ነው። እንዲህ ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ተመልከቱ። እኔ ህግንና ነቢያትን ልፈጽም መጣሁኝ እንጂ ልሽር አልመጣሁም አለ። ስለ ቃሉ የተመሰገነ ይሁን። ይህንን ቃል አድምጡ፣ ሌላውን ነገር አትስሙ። እኔ ህግንና ነቢያትን ልፈጽም መጣሁ አለ። በነቢያት አድሮ የተናገረ እሱ ነው። በነቢያት ያናገርኩትን በነቢያት የተናገርኩትን ቃል በተግባር ልፈጽም ላሳይ መጥቻለሁ፣ ልሽር አልመጣሁም አለ። ስለዚህ ህጉ አልተሻረም። ተሽሯል ወይ? አልተሻረም። እንዲህ ነው የሚለው የዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ ተመልከቱ። ምን አለ? ዮሐንስ ወልደ ነጎድጓድ በፍጥሞ ደሴቱን በራእዩ ሰማያት ተከፍቶ ሰማያዊውን የእግዚአብሔርን መቅደስ አየ። ምን አለ? በሰማይ ያለው የእግዚአብሔር መቅደስ ተከፈተ አለ። መታደል ነው። በምድር መካከል በግዞት ያለ በደሴቲቱ ላይ ያለ ሰማያዊው መቅደስ ተከፍቶ አየ። ምን አለ? በሰማይ ያለው የእግዚአብሔር መቅደስ ተከፈታለ። የት ያለው? በሰማይ ያለው አለ። በምድር ሌላ መቅደስ አለ ማለት ነው። በሰማይ ያለው የእግዚአብሔር መቅደስ ተከፈተ። የቃል ኪዳኑም ታቦት በመቅደስ ውስጥ ታያለ። አያችሁ፣ በሰማያዊ ቤተ መቅደስ የቃል ኪዳኑ ታቦት ታያለ። ሰዎች በምድራዊ መቅደስ ያለውን ታቦት እናውጣ እያሉ ነው። ይሄንን ምናልባት ሊያወጡ ይፈልጉ ይሆናል። በሰማይ ያለውን ማውጣት ይቻላል? ይቻላል ወይ? አይቻልም። ስለዚህ ታቦቱ አይደለም በሰማያዊ ቤተ መቅደስ፣ በምድራዊ ቤተ መቅደስ አይደለም፣ በምድራዊ ቤተ መቅደስ በሰማያዊውም ቤተ መቅደስ አለ። የእግዚአብሔር የቃሉ ማደሪያ ስለሆነ ይህን ብቻ አይደለም፣ ሌላም የሚናገሩት ነገር አለ። ምን ይላሉ? በአንዱ በኩል ያለውን ጥያቄ ስንመልስ በሌላ በኩል ደግሞ ሌላ ጥያቄ ይዘው ይመጣሉ። ለዚህ ሁሉ መልስ ስንሰጥ ደግሞ እንዲህ ይሉናል፣ እሺ ይሁን ይሉናል።
በኦሪት የነበረው የእግዚአብሔር ታቦት እውነተኛ ታቦት ስለሆነ ሰዎች ሲዳፈሩ ሄደው ሲነኩ ተቀስፈው ይሞቱ ነበር ተብሎ በመጽሐፍ ቅዱስ ተጽፏል። በአዲስ ኪዳን ሌባ ታቦቱን ከመቅደሱ አውጥቶ ሲሸጥ ካንዱ አገር ተሰርቆ ወደ ሌላ ቦታ ሲሄድ ተያዘ እየተባለ እንሰማለን። በሬዲዮ ሲነገር በጋዜጣ ላይ ተጽፎና ያለን ሰዎች ታቦት ሰረቁ ሲባል እንሰማለን። እውነተኛ ከሆነ ኃይል ካለ ለምን አይቀስፍም ይሉናል። አዎ በኦሪት የነበረውን ታቦት ሰዎች ሲዳፈሩ ሄደው ሲነኩ ተቀስፈው ይሞቱ ነበር ተብሎ ተጽፏል። ለምን ተቀስፈው ሞቱ? ያ ዘመን አመተ ፍዳ አመተ ኩነኔ ስለሆነ ዘመኑ ምን ስለሆነ አመተ ኩነኔ አመተ ፍዳ ስለነበር ሰው ኃጢያ ሰርቶ እድሜ ለንስሐ አይሰጠውም። በኦሪቱ ሰዓት ወዲያውኑ ለምጽ ይወጣበታል። ለምጹ ከታየ በድንጋይ ተወግሮ ይገደላል። ኃጢያት የሚሰሩትን እግዚአብሔር አመተ ፍዳ አመተ ኩነኔ ስለሆነ ወዲያውኑ ይቀጣቸው ነበር። አሁን ግን ያለነው በአመተ ፍዳና በአመተ ኩነኔ ውስጥ አይደለም። አመት ስንቆጥር ምንድን ነው የምንለው? አመተ ምህረት ምን ማለት ነው? የምህረት ዘመን ማለት ነው። የምህረት አመት ማለት ነው። የእግዚአብሔር ትግስቱ የበዛበት ቁጣው የዘገየበት ዘመን ማለት ነው። አንድ በምሳሌ የተናገረውን ቃል እንመለከታለን። ምን አለ? ጌታው ሎሌዎችን ይዞ በእርሻው ስፍራ ላይ ስንዴ ዘራ። ስንዴ ዘርቶ ከሄደ በኋላ ጠላት መጥቶ ደግሞ በስንዴው መካከል ማታ እንክርዳድ ዘራ። ሎሌዎቹ ጠዋት ሄደው ሲያዩ ጠላት መጥቶ በስንዴው መካከል እንክርዳድ ስለዘራ በስንዴው መካከል እንክርዳድ በቅሏል። መጥተው ለጌታው እንዲህ አሉት፣ ጌታ ሆይ በስንዴው መካከል ጠላት እንክርዳድ ዘርቷልና እንክርዳዱን እንንቀላሉ። እሱም እንዲህ አላቸው፣ ተው እንክርዳዱን እንነቅላለን ስትሉ ስንዴውን ትነቅሉብኛላችሁ፣ እንክርዳዱም ስንዴውም አብረው ይብቀሉ። በመከር ጊዜ ሁለቱም አብረው እኩል ይታጨዳሉ። ስንዴው ወደ ጎተራ ይገባል፣ እንክርዳዱ ደግሞ ወደ እሳት ይጣላል አለ። በምሳሌ የተነገረ ቃል ነው። ስንዴ የተባሉ ቅዱሳን ናቸው። እንክርዳድ የተባሉ ደግሞ አጣን ናቸው። ዛሬ ሰዎች የቃል ኪዳኑን ታቦት ሰርቀዋልና መቅደሱን ዘርፈዋልና ሙዳየ ምጽዋቱን ገልብጠዋልና ወይንም ሌላ በደልና ኃጢአት ሰርተዋል ብሎ እግዚአብሔር አይቀጣም፣ አይቀስፍም። እድሜ ለንስሐ ይሰጣል። ስሙ የተመሰገነ ይሁን። እድሜ ለንስሐ ይሰጣል። ጻድቁም አጣኑም እኩል ፀሐይ ይወጣላቸዋል። እስከ መከር ጊዜ ይታገሳል። በመከር ጊዜ ግን ንስሐ ካልገባ ኃጢአተኛው እንክርዳድ ነውና ታጭዶ ወደ እሳቱ ይጣላል። ከእንክርዳድነት ሕይወት እግዚአብሔር ሁላችንን የሚሰውረን። ስለዚህ ይሄ ዘመን አመተ ምህረት ስለሆነ ሰዎች ታቦቱን ቢሰርቁ ታቦቱ አይቀስፍም። እግዚአብሔር ትግስት የባህሪው ነውና ታጋሽ አምላክ ነውና እድሜ ለንስሐ ሰጥቶ ዝም ይላቸዋል። ምናልባት ታቦቱ ሊሰረቅ ይችል ይሆናል፣ ተማርኮ ሊወሰድ ይችል ይሆናል። ይሄ ማለት ታቦቱ ኃይል አጣ ማለት አይደለም። ተሰርቆ የሚወሰደው የእግዚአብሔር ኃይል የታቦቱ ክብር ይገለጽ ዘንድ ነው። የእግዚአብሔር ኃይልና የታቦቱ ምን ክብር ይገለጥ ዘንድ። አስተውሉ፣ እንዲህ ነው የሚለው አንደኛ ሳሙኤል ምዕራፍ 5 ቁጥር 1 ጀምሮ እንዲህ ይላል። እነዛ ፍልስጤማውያን የአዛጦን ሰዎች አፍኔንና ፊናስን ይገሉ የቃል ኪዳኑን ታቦት ይዘው
ወደ ሀገራቸው ወሰዱ። ዳጎን በተባለው በጣዖት ቤት የቃል ኪዳኑን ታቦት ከስር ጣዖቱን ከላይ አስቀምጡ። በሩን ዘግተው ሄዱ። ጧት ተመልሰው ሲመጡ ጣዖታቸው በአፍጢሙ ተደፍቶ ተሰባብሮ የቃል ኪዳኑ ታቦት በክብር ተቀምጦ አዩ። እንደገናም ደግሞ በህዝቡ ሁሉ ላይ እባጮጣባቸው። ወዲያውኑ እንዲህ አሉ ያዛጠውን ሰዎች፣ የእስራኤላውያንን አማልክት ወደኛ አምጥተን አምላካችን ተሰባበረ። በእኛ ላይ እባጮጣብን፣ መከራ ገጠመን። ስለዚህ የነዚህን ሰዎች አማልክት ካልመለስን እንቀሰፋለን አሉ። ተመልከት፣ አምጡ ብሎ የለመናቸው የለም። በምድራቸው ላይ እባጮጣባቸው ህመምተኛ ሆኑ። የታቦቱ ክብር ተገለጠ በአሕዛቡ መካከል። እነሱ ንቀው ነበር በጣዖት ቤታቸው ያስቀመጡት። የእግዚአብሔር ክብር ተገለጠ። እንዲህ አሉ እንመልስ፣ ያውም እጅ መንሻ ወርቅ ጭነን ታቦቱን ከወርቅ ጋር እንመልሳሉ። ማንም ሳይለምናቸው ታቦታችሁን ውሰዱ ብለው እጅ መንሻ ወርቅ አድርገው ወደ ሀገሩ መለሱ። የታቦቱ ክብር የእግዚአብሔርም ኃይል ተገለጠ። እግዚአብሔር የተመሰገነ ይሁን። ከዚህ የተነሳ ታቦቱ ሊወሰድ ይችላል። ይሄ ብቻ አይደለም፣ እየጠቀለልን እንዲህ ነው የሚለው። አሁንም ሌላ ጥያቄ ያላቸው፣ ከዚያ በፊት አንድ ጥያቄ ልጠይቃችሁ። ታቦቱ ተሰርቆ ሲሸጥ ዝም ያለው ኃይል ስለሌለው ነው ብለው ሰዎች ይናገራሉ። ከታቦቱና ከኢየሱስ ክርስቶስ ማን ይበልጣል? ውድድር ውስጥ ይገባል እንዴ? ከታቦቱና ከኢየሱስ ክርስቶስ ማን ይበልጣል? ታቦቱ ዙፋኑ ነው። እሱ ዘላለማዊ አምላክ ነው። ውድድር ውስጥ የሚገባ አይደለም። ግን በምሳሌ እንዲገባን ነው። ይሁዳ ኢየሱስ ክርስቶስን ወስዶ በስንት ብር ሸጠው? በሰላሳ ብር ሸጠው። ይሁዳ ክርስቶስን ወስዶ በሰላሳ ብር ሲሸጠው ኢየሱስ ክርስቶስ ዝም ብሎ ተሽጧል። ዝም ያለው ኃይላቶ ነው? አይደለም፣ ፈቃዱ ስለሆነ ነው። ታቦቱ ሲሸጥ ዝም ያለው፣ ሲሰረቅ ዝም ያለው ኃይል ስለሌለው ነው ካልን ኢየሱስ ክርስቶስንም ይሁዳ የሸጠው ምን ስለሌለው ነው ያለ የማቴዎስ ወንጌል ምዕራፍ 26 ቁጥር 19 ጀምሮ ተመልከቱ። ይሁዳ ወስዶ በሰላሳ ብር ሸጠ። ፈቃዱ ስለሆነ ኢየሱስ ክርስቶስ ተሸጠ። ይሄ ብቻ አይደለም የሚያነሱት። ብዙ ጥያቄ አለ። ካለን ሰዓት አንጻር ሁለቱን ጥያቄዎች አይተን ትምህርታችንን እንጠቀልለዋል። ሌላው ጥያቄያችሁ ከኔ በስተቀር ለሌሎች አማልክት አትስገድ አታምልካቸው ተብሎ ተጽፏል። እናንተ የቃል ኪዳኑ ታቦት ለንግስ ሲወጣ በግንባራችሁ ተደፍታችሁ ትሰግዳላችሁ። ለምን ለታቦት ትሰግዳላችሁ? ስግደት የሚገባው ለእግዚአብሔር ነው ይሉናል። ወገኖቼ እኛ የምንሰግደው ከቅዱሳኑ ተምርን ለቃል ኪዳኑ ታቦት እንሰግዳለን። እንዲህ ነው የሚለው መጽሐፈ ኢያሱ ወልደ ነዌ ምዕራፍ 24 ቁጥር 15 ላይ ያለውን ቃል እስቲ ለአብነት እንየው። ምን ይላል? ኢያሱ እግዚአብሔርን የሚያመልክ ሰው ነው። ከአምልኮተ እግዚአብሔር ፈቀቅ ብሎ ጣዖት ለሚያመልኩ እስራኤላውያን እንዲህ አላቸው፣ እኔና ቤቴ እግዚአብሔርን እናመልካለን አለ። እኔና ቤተሰቦቼ ማንን እናመልካለን? እግዚአብሔርን እናመልካለን። እናንተ ዛሬ የምታመልኩትን ምረጡ አለ። ለማን ቀንቶ ነው ኢያሱ? ለእግዚአብሔር ቀንቶ። አምልኮት የሚገባው ለእግዚአብሔር እንደሆነ ያውቃል። ተመልከቱ፣ እኛ አብነት የምናደርገው የእግዚአብሔርን ቃል የተናገሩንን ቅዱሳንን ነው። ለአምልኮተ እግዚአብሔር ቀንቶ እኔና ቤቴ እግዚአብሔርን እናመልካለን ብሎ የተናገረ ኢያሱ እስራኤልን እየመራ የቃል ኪዳኑን ታቦት ይዞ ሄደ።
እስራኤላውያን በመቅሰፍት በተመቱ ጊዜ ከሽማግሌዎቹ ጋራ በታቦቱ ፊት ሰገደ ይላል መጽሐፈ ኢያሱ ምዕራፍ 7 ቁጥር 6 ላይ ተመልከቱ። ኢያሱና ሽማግሌዎቹ በቃል ኪዳኑ ታቦት ፊት በግንባራቸው ሰግደው ይጸልዩ ነበር ይላል። ኢያሱ ለምን ሰገደ? ለቃል ኪዳኑ ታቦት ሰገደ። እኛም ኢያሱን አብነት አድርገን እንሰግዳለን። ቅዱስ ጳውሎስ እንዲህ ይላልን ዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ተመልከቱ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ተመልከቱ። የኑሯቸውን ፍሬ እየተመለከታችሁ በእምነት እነሱን ምሰሉ አለ። በእምነት እነሱን ምን በሉ? ምሰሉ። እኛ ኢያሱን መስለን ለቃል ኪዳኑ ታቦት እንሰግዳለን። የምንሰግደው ለተለበጠበት ወርቅ አይደለም፣ ለተሰራበትም ለእንጨቱ አይደለም። ታቦት ማለት ማደሪያ ማለት ነው ብለን መጀመሪያ አይተናል። በታቦቱ ላይ የማን ቃል አለ? የማን ቃል አለ? የእግዚአብሔር ቃል አለ። ለቃሉ እንበረከካለን። እንዲህ ተብሎ ተጽፏል በዚህ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ እንደሚል ቃል እናገኛለን። ፊልጵስዩስ መልእክት ምዕራፍ 2 ቁጥር 10 ላይ ተመልከቱ። በሰማይና በምድር የምትኖሩ ለእግዚአብሔር ስም ስገዱ ይላል። ለማን ስም? ለእግዚአብሔር ስም። በሰማይ የምትኖሩ አለ። በሰማይ የሚኖሩት መላእክት ናቸው። በምድር የምትኖሩ አለ። እግዚአብሔርን የምናመልክ በምድር ያለን የእግዚአብሔር ልጆች እኛ ነን። ጉልበት ሁሉ ለስሙ ይንበረከካል። ለማን ስም? በቃል ኪዳኑ ታቦት ላይ የማን ስም አለ? የእግዚአብሔር ስም አለ። አባቶቻችን ካህናት አክብረው በዝማሬ በይባቤና በእልልታ የቃል ኪዳኑን ታቦት ይዘው ከመቅደሱ ሲወጡ እኛ በግንባራችን ተደፍተን በታቦቱ ላይ ላሉ ለእግዚአብሔር ስም እንሰግዳለን። ይሄ ከመጽሐፍ ቅዱስ ውጪ አይደለም ነው እንዴ? አይደለም። ምን አለባት በሰዎች የኑፋቄ ትምርት እንደሸንበቆ የምትወዛወዙ በውሃ ላይ እንዳለ ኩበት የምትወላውሉ ካላችሁ በሃይማኖት ጽኑ። ይሄ ነው የመጽሐፍ ቅዱስ ትምርት። ይሄ ነው የቤተ ክርስቲያናችን ትምህርት። ይሄ ብቻ አይደለም፣ ሌላም ያቀርቡት ነገር አለ። በአንድ ወቅት በትራክት እያሳተሙ በከተማው ላይ በትነው ነበር። አባቶች ካህናት የቃል ኪዳኑን ታቦት አክብረው ፎቶአቸውን አውጥተዋል። ርዕሱ ምን ይላል? እኛ የሚሸከመንን አምላክ እንጂ የምንሸከመውን አምላክ አንፈልግም። ኦርቶዶክሳውያን አምላካቸውን ይሸከማሉ ይሉናል። እስቲ ምን አልጠይቃችሁ፣ ለኛ ለኦርቶዶክሳውያን አምላካችን ማን ነው? እግዚአብሔር ነው እንጂ ታቦት የኛ አምላክ አይደለም። እንዲህ ብለን አናምንም፣ እንዲህ ብለን አስተምረን አናውቅም። ኦርቶዶክሳውያን አምላካቸውን ይሸከሙታል ብለውናል። አምላካችን እግዚአብሔር ነው። እንዲህ ተብሎ ተጽፏል ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ ተመልከቱ። እስራኤል ሆይ ስማ፣ እስራኤል ሆይ ስማ፣ አምላክህ እኔ እግዚአብሔር ነኝ። ለጊዜው ለእስራኤል ዘስጋ ነው። እኛ እስራኤል ዘነብስ እንባላለን። እስራኤል ሆይ ተባልን። ስማ አምላክህ እኔ እግዚአብሔር ነኝ አለ። የኛ አምላክ ማን ነው? እግዚአብሔር ነው። አምላካችን አይደለም ታቦት። አምላካችን እኛን ካለመኖር ወደ መኖር ያመጣ እግዚአብሔር ነው። ይሸከሙታል ብለውናል። እግዚአብሔርን ተሸክሞ የሚችለው የለም አለ እንዴ? ምን ይላል በዚህ በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ሰማይ ዙፋኔ ነው ምድርም ደግሞ የእግሬ መርገጫ ነች። አሁንም ሰማይ ዙፋኔ ምድር የእግሬ መርገጫ ነች ቢልም ሰማይና ምድር እግዚአብሔርን አይችሉትም።
በመሃል እጁ በመዳፉ ሰማይንና ምድርን ያዘ ነው። ነገር ግን በሱ ቸርነት በሱ ፈቃድ ሰማይን ዙፋኑ አድርጎ በሰማይ ይቀመጣል። በሱ ቸርነት ምድርን የእግሩ መርገጫ አድርጎ ምድርን ይረግጣል። ግን የሚሸከሙት ሰማይና ምድር በሱ ቸርነት እንጂ ችለውት አይደለም ነው እንዴ? አይደለም። እግዚአብሔርን የሚችለው የለም። ይሄንን ያክላል፣ ይሄንን ይመስላል። ፊቱ ይሄ ነው፣ ግራው ይሄ ነው፣ ቀኙ ይሄ ነው አይባልም። እግዚአብሔር ግን በቸርነቱ በሰማይና በምድር ላይ ይቀመጣል። እንዲህም ተብሎ ተጽፏል በዚህ በዳዊት መዝሙር መዝሙር 79 ቁጥር 1 ላይ ምን ይላል? በኪሩቤል ላይ የምትቀመጡ ሆይ ተገለጥ ይላል። በሌላም ስፍራ ኪሩቤል ዙፋኑን ተሸክሞ እሱ በኪሩቤል ጀርባ ላይ ተቀምጦ በወደደው መልኩ ለወዳጆቹ ይገለጣል። ኪሩቤል ዙፋኑን ይሸከማሉ። የሚሸከሙት ችለውት አይደለም ነው እንዴ? አይደለም። በፈቃዱ ይሸከሙታል። በኪሩቤል ጀርባ ላይም ተቀምጦ ይገለጣል። በኪሩቤል ላይ የምትቀመጥ ተገለጥ ተብሎ ስለተጻፈ ይሄ ብቻ አይደለም። እንደገናም ከሰው መካከል ቅድስት ዘር ለአዳም ተስፋ የሆነች ሩቁን እግዚአብሔርን አቅርበን ያየንባት የአዲስ ኪዳናችን ኪሩቤል መስታወታችን ድንግል ማርያምም ተሸክመዋለች። ችላው አይደለም። እሷ ትንሽ ብላቴና ነች። ግን በሱ ቸርነት 9 ወር ከ5 ቀን ማህፀኗን ሀገር አድርጎ ማህፀኗን ከተማ አድርጎ ከትሟል። እሷም ተሸክመዋለች። በማን ፈቃድ? በእግዚአብሔር ፈቃድ። ሌላ ነገር ልጠይቃችሁ፣ ከሰውና ከአህያ ማን ይበልጣል? ውድድር ውስጥ ይገባል እንዴ? ከሰውና ከአህያ ማን ይበልጣል? ሰው ይበልጣል። ለምን ይበልጣል? በእግዚአብሔር መልክ ስለተፈጠርን። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ተመልከቱ። በእግዚአብሔር መልክና ምሳሌ ተፈጥረናል። አሁን ሰዎቹ ይቃወሙናል። ምን ለማለት ነው ከሰውና ከአህያ ማን ይበልጣል ብዬ ጠየቁት። በሱ ፈቃድ በአህያ ጀርባ ላይም ተቀምጧል፣ አህያም ተሸክመዋለች። ማን ስለፈቀደ? እግዚአብሔር ስለፈቀደ። የማቴዎስ ወንጌል ምዕራፍ 21 ቁጥር 5 ጀምሮ አንብቡት። ከቤተ ፋጌ ወደ ኢየሩሳሌም በዕለተ ሆሳዕና ሕፃናቱ እየዘምሩ ሆሳዕና በአርያም እያሉ እሱ በአህያ ጀርባ ላይ ተቀምጦ ወደ ቤተ መቅደስ ሄደ። አህያ ችላው አይደለም። አህያ የተሸከመችው በማን ፈቃድ ነው? በሱ በእግዚአብሔር ፈቃድ ነው። ስለዚህ የሰው ልጆችም በሱ ፈቃድ በሱ ቸርነት ቢሸከሙት እሱ በረድኤት በሰው ላይ ቢቀመጥ አይቻልም እንዴ? ይቻላል። ቅዱሳን እኮ የእግዚአብሔር ማደሪያዎች ናቸው። በረድኤት ያድርባቸዋል። በረድኤት በቅዱሳኑ ላይ ይቀመጣል። የዮሐንስ ራእይ ምዕራፍ 7 ቁጥር 15 ላይ ተመልከቱ። በቅዱሳኑም ላይ አድሮባቸው ይኖራል አለ። በቅዱሳኑ ላይ አድሮባቸው ምን ይላል? ይኖራል። ክርስቲያኖች እግዚአብሔር ማደሪያዎች ናቸው። እናንተ እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ተብሎ ተጽፎ እሱ በፈቃዱ እኛ ሰውነታችንን ንጹህ ቤተ መቅደስ ካደረግን ያድርብናል። እኛ ምን ሸከመዋል? በአርባና በሰማንያ ቀን የተጠመቅን ስጋውን የበላን ደሙን የጠጣን የማን ማደሪያዎች ሆነናል? የእግዚአብሔር ማደሪያዎች ሆነናል። ስለዚህ ካህናት አባቶቻችን የቃል ኪዳኑን ታቦት በእራሳቸው ቢሸከሙ የሚያስነውር አይደለም ነው እንዴ? አይደለም። ለምን በራሳቸው ተሸክመው ይወጣሉ? ለምን ያከብራሉ? ይሄም እኮ አንድ ምስጢር አለው፣ ትርጉም አለው። ከፍ አድርገው በራሳቸው አክብረው ይወጣሉ። ልዕልናህ ከፍ ያለ ነው። ዙፋንህ አይደለም በምድር በሰማይ የተዘረጋ ነው። በእሳት ዙፋን ላይ የምትቀመጥን ክብርህንና ልዕልናህን ልንገልጽ አንችልም እያሉ ከፍ አድርገው ይወጣሉ። የእግዚአብሔር ልዕልናና ክብሩ ከሁሉ በላይ ምን የሆነ ስለሆነ? ከፍ ያለ ስለሆነ እነሱ አክብረው ይወጣሉ። እኛ በልልታና በዝማሬ የቃል ኪዳኑን ታቦት እናከብራለን። እንግዲህ በቃል ኪዳኑ ታቦት ዙሪያ ላይ ጥያ
ጥያቄ እየተነሳብን በሃይማኖት የምንጠራጠር ካለን እግዚአብሔር በዚህ ቃል ሁላችንንም ያጽናናል። ሰዎች ይሳደባሉ፣ ይዘልፋሉ፣ የቃል ኪዳኑን ማደሪያ ታቦቱን ይነቅፋሉ፣ ቅዱሳንን ይሳደባሉ፣ መቅደሱን ያቀላሉ። ለምን ይሆን የሚሳደቡት? ወደው አይደለም፣ ከኛ ለተለዩ በክህደት ላሉት ለወገኖቻችን እግዚአብሔር ማስተዋሉን ይስጣቸው። ለምንድን ነው የሚሳደቡት? ወደው አይደለም። እንዲህ ነው የሚለው የዮሐንስ ራእይ ምዕራፍ 13 ቁጥር 6 ላይ የተጻፈውን ቃል ተመልከቱ። አውሬውም እግዚአብሔርን ሊሳደብ የስድብ አፍ ተሰጠው ይላል። ለአውሬው የምን አፍ ተሰጠው? የስድብ አፍ ተሰጠው። እግዚአብሔርንና የእግዚአብሔርን ማደሪያ በሰማይ የሚኖሩትን ቅዱሳኑን ሊሳደብ አፉን ከፈተ ተብሎ ተጽፏል። አንብቡት የዮሐንስ ራእይ ምዕራፍ 13 ቁጥር 6 ጀምሮ እግዚአብሔርን ሊሳደብ አፉን ከፈተ ይላል። ዛሬ እግዚአብሔርን የሚሳደቡ ያውሬው መንፈስ ያደረባቸው ወገኖች አሉ። እንዴት ነው እግዚአብሔርን የተሳደቡት የሚል ጥያቄ ሊኖር ይችላል። ምን አልባት ደግሞ ቃሉን ለመስማት በጉባኤ መካከለ የተቀመጣችሁ ብዙ ወገኖቻችን ካላችሁ አስተውሉ። እንዴት እግዚአብሔርን ሰደብን ልትሉ ትችሉ ይሆናል። ፈጣሪውን ፍጡር ከማለት በላይ ተማላጁን አማላጅ ከማለት በላይ ሰጪውን ለማኝ ከማለት በላይ ስድብ የለም ወገኖቼ። እግዚአብሔርን ሊሳደብ አፉን ከፈተ። ይሄ ብቻ አይደለም፣ ማደሪያውን ሊሳደብ አለ። መቅደሱ የማን ማደሪያ ነው? የእግዚአብሔር ማደሪያ ነው። የቃል ኪዳኑ ታቦት የማን ማደሪያ ነው? የእግዚአብሔር ማደሪያ ነው። ድንግል ማርያም የማን ማደሪያ ነች? እግዚአብሔር ማደሪያ ነች። እግዚአብሔርን ማደሪያ ሊሳደብ አፉን ከፈተ። የቃል ኪዳኑን ታቦት መቅደሱን ድንግል ማርያምን ሊሳደብ ማለት ነው። በሰማይም የሚኖሩትን ቅዱሳንን ሊሳደብ አለ። መላእክት በሰማይ ይኖራሉ። በብሔረ ሕያዋንና በብሔረ ብፁዓንም የሚኖሩ ቅዱሳን አሉ። እነሱን ሊሳደብ አፉን ከፈተ። አውሬው ያደረባቸው ሰዎች ይሳደባሉ። የሚሳደቡት ደግሞ ወደው አይደለም፣ ስላላወቁ ነው። አንድ ጥቅስ አይተን ትምህርታችንን ጠቀልለዋል። እንዲህ ነው የሚለው በዚህ በይሁዳ መልእክት ምዕራፍ 1 ቁጥር 8 ላይ የተጻፈውን ቃል ተመልከቱ። አንድ ምዕራፍ ነው ያለው ሐዋርያው ይሁዳ። ቁጥር 8 ላይ ምን አለ? የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋራ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽሃለው እንጂ የስድብን ቃል ሊናገረው አልደፈረም። እነዚህ ግን የማያውቁትን ሁሉ ይሳደባሉ አለ። ምን የማይሉትን? የማያውቁትን ሁሉ ምን ያደርጋሉ? ይሳደባሉ። ስለ መላእክቱ አያውቁም፣ ይሳደባሉ። ስለ ድንግል ማርያም ክብር አያውቁም፣ ይሳደባሉ። ስለ ቤተ መቅደሱ ክብር የሚያውቁት ነገር የለም፣ ይሳደባሉ። እነዚህ ግን የማያውቁትን ይሳደባሉ፣ የቃል ኪዳኑን ታቦት ጥቅም ስለማያውቁ ክብሩን ስለማያውቁ ይሳደባሉ። እኛ ግን ከአባቶቻችን እግር ስር ቁጭ ብለን ስለተማርን የቃል ኪዳኑን ታቦት ክብር ስለምናውቅ እናከብራለን። እግዚአብሔር በቃሉ እንድንታነጽ ሁላችንንም ይርዳን። በምስክሩ ታቦት ላይ ሆኜ አነጋግረሃለሁ የሚለውን ርዕስ መነሻ በማድረግ ለጥያቄዎቻችን ሁሉ መልስ እግዚአብሔር ሰጥቶናል። የመከረንና ያስተማረን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለም የተመሰገነ ይሁን። ሁላችንንም በተማርነው ትምህርት ጸንተን ምግባራችንን አቅንተን ሃይማኖታችንን አጽንተን በደጁ እንደተሰበሰብን ከቁጥር ሳያጎድል በመንግስቱ ይሰብስበን። ወስብሐት ለእግዚአብሔር ይነዩ። አሜን።